تناسلن هبر راديو بيت سبوچن ادماچو چلتون هبر راديو زيناوچن ناسماچوالن زيناو من ناسماچو نبتا مسفانا تامر گران يزاري حمل 29 كن 2015 عام تولت زيناوچن كماسماتاچن بفيت ارست زيناو ناسقدمالن بهار دارنا گوندر طقات يفانو ملاش የመብተማጋቹ ጥሪ የጋምቤላው ቀውስ የጉጉት ፓርቲ ማስተንከቂያ የጸጥታው ስጋትና የመራባያን ውትወታ ነጻው ጦር አከባዮች መጨመር ወስባይ ትንኮሳውና ሰልጣኙ የሚሉና ሌሎች ወቅታዊ ዜናዎች አሉን ዝርዝሩን ነው በአማራ ክልል መቀመጫው ባህር ዳር ላይ የአገዛዙ ወታደሮች የከፈቱትን ጥቃት ተከትሎ ከፍተኛ ወታደራዊ ሽንፈት የደረሰባቸው ሲሆን የጠቅላይ ሚኒስትሩ አገዛዝ ከተለያዩ ክልሎች ተጨማሪ ጦር ወደ አማራ ክልል ማስገባት ጀምሯል። በአስር ቀናት ኦፕሬሽን የአማራ ክልል ሙሉ ለሙሉ ትጥቅና አስፈታለን ፋኖን ደመሰሳለን በሚል ተጨማሪ ትዛዝ እየተደረገ ያለው ህገወጥ ወረራ በተለያዩ አካባቢዎች ተጠናክሮ የቀጠለ ሲሆን ይህንን ለመመከት የሚደረጉ የፋኖን ቅስቀሳዎች ከፍተኛ ወታደራዊ ድል ያስመዘገቡ ባህር ዳር ላይ ጭምር ጥቃት የከፈቱ የአገዛዙ ወታደሮች ከፍተኛ ወታደራዊ ሽንፈት የደረሰባቸው ሲሆን ከምርኮ የተረፉት ጠመንጃቸውን ጥለው መፈርጠጣቸው ታውቋል። ከባህር ዳር ጢሳባይ ቀበሌ በነበረው ውጊያ ከመደምሰስ የተረፉት ያብይ አመዳገዛዝ ወታደሮች ወደ አዴት ያፈገፈጉ ሲሆን ብዙዎቹ ትጥቃቸውን ጭምር እየጣሉ መሮጣቸው ታውቋል። የተማረኩ ወታደሮች ሰሞኑን እንደሚደረገው ተገቢው አቀባበል የተደረገላቸው ሲሆን አስቀድሞ ከውጊያ በፊትም ከፋኖ ጋር ለመቀላቀል ፈቃደኛ ሆኑ እጃቸውን መስጠታቸው ታውቋል። በአማራ ክልል በተለያዩ አካባቢዎች የተከፈተውን ጥቃት ተከትሎ የፋኖ አባላት እየወሰዱት ባለው ርምጃ በያከባባቸው የሚገኙ አስተዳደራዊ መዋቅሮችን አገዛዙ ላፈና ከዘረጋው መዋቅር ነጻ ያደረጉ ህዝቡ ራሱን በራሱ እንዲያስተዳድር ኃላፊነት እየሰጡ ወደ ነበሩበት እየተመለሱ መሆናቸው ታውቀ ሲሆን በአማራ ክልል ከተለያዩ አቅጣጫዎች ሰሞኑን የገባው ጦር የታሰበውን ወታደራዊ ድል አለማምጣቱን ተከትሎ ዛሬ ከቤንሻንጉል ጉባ አድርጎ በግልገል በለስ በቻግሪና ኮሶበር አድርጎ ሁለት ታንክና በዘጠኝ ኦራል ወታደራዊ ተሽከርካሪ የተጫኑ ያገዛዙ ወታደሮች ወደ አማራ ክልል እንዲገቡ የተደረገ ሲሆን ከብርሸለቆም ወደ ፍኖተ ሰላም ቡሬ ለመግባት 10 ኦራል ያገዛዙ ወታደሮች ምሽቱን ጨለማ ተገና አድርገው እየተንቀሳቀሱ መሆናቸው ታውቋል። በያከባቢ የፋኖ አባላት በደፈጣ ጥቃት ህዝቡ መንገድ በመዝጋትና ያፋኙን አገዛዝ ወታደሮች እንቅስቃሴ ለመገደብ ከፍተኛ ተጋድሎ እያደረገ መሆኑ ታውቋል። ማምሻውን የፋኖ አባላት ባህር ዳር ከተማ በመግባት ህዝቡ አስቀድሞ ሱቅ በመዝጋት ተቃውሞን የገለጸ ሲሆን የህዝቡ ንብረትና ህይወት እንዲጠበቅ ተገቢውን ጥረት በማድረግ ህዝቡ የራሱን ሰላምና መረጋጋት እንዲሰራና ሁኔታውን በቅርብ ለመከታተል እንዲችሉ መመሪያ ሰጥተው በአካባቢው እንደሚገኙ ታውቋል። በጎንደርና በባህር ዳር ከተማ የህዝቡ ቁጣ ያገረሸ ሲሆን የአስቸኳይ ጊዜ አዋጁን በመቃወም በአማራ ህዝብ ላይ የተከፈተውን ጦርነት ለመከላከል የተለያዩ እርምጃዎችን እየወሰደ ሲሆን በሁለቱም ከተሞች አንዳንድ ፖሊስ ጣቢያዎችን ጭምር ህዝብ መቆጣ ጠርመቻሉ ታውቋል። ህገወጥ አገዛዝ የአማራ ህዝብ ለማጥቃት ያወጀው አስቸኳይ ጊዜ አዋጅ በአማራ ክልል ተግባራዊ አለመሆኑ በግልጽ እየታየ መሆኑ ታውቋል። ጠቅላይ ሚኒስትሩ አገዛዝ በአማራ ህዝብ ላይ ከፈተውን ጥቃት ተከትሎ የደረሰበት ያለውን ወታደራዊ ሽንፈት ለማካካስ በሰላም ስምምነት ግንባር ከፈጠረው ከህወሓት ኃይል ጋር በደባርቅ ማይጸብሪ በኩል ተጨማሪ ጥቃት ለመክፈት የህወሓት ታጣቂዎች እንዲገቡ መፍቀዱም ታውቋል። የአማራ ፋኖ አንድነት በጎንደር እንዳስታወቀው የአማራ ህዝብን ለማጥፋት ላለፉት ዓመታት ሲሰሩ የነበሩት ኦነግና ትህነግ ዛሬ ላይ ያልተቀደሰ ጋብቻ መፈጸም በዋናነት ከትላንት ጀምሮ በሰሜን በኩል የአማራን ህዝብ እየወጉ ይገኛሉ። የአማራ ፋኖ አንድነት በጎንደር የቴድሮስ ብርጌድ ይህንኑ ይፋ አድርጓል። ዓለም አቀፉ ማህበረሰብ ጎረቤት ሀገራት መላው ኢትዮጵያ ህዝብ በአማራ ላይ የታወጀውን የጅምላ ጦርነት ኢትዮጵያ ሀገራችንን ለማጥፋት በመሆኑ ሁሉም በያለበት ይህንን ፋሽስታዊ ስርዓት ከዛሬ ጀምሮ ሊታገለው ይገባል ሲል ዛሬ ባወጣው መግለጫ ጥሪ አቅርቧል። የአማራ ህዝብ አሁን ላይ ያለው አማራጭ ሁለት ነው ያለው የብርጌዱ የህዝብ ግንኙነት የታወጀበትን የጥፋት አዋጅ ሊያቆም የሚችለው አንደኛ ጨርሰን ስንጠፋ ካልሆነም ሁለተኛ ሁላችንም ስንሸነፍ ብቻ ነው። ስለሆነም አሁን ላይ ያለን ብቸኛ አማራጭ ጨርሰን ላለመጥፋት ማሸነፍ ብቻ በመሆኑ ሁሉም ሊነሳ ይገባል ሲል ጥሪ አቅርቧል። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን በአማራና በኦሮሚያ ክልሎችም የሚታየውን የደህንነት ስጋትን በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋቸው ተገለጸ። በትላንትናው ዕለትም ከጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ያደረጉትም ብሊንከን በኢትዮጵያ ሰላምና እድገት ዙሪያ በተለይ በአማራ ክልል በተለያዩ አካባቢዎች በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል እየተደረገ የሚገኘው ግጭትን እንደዚሁም በኦሮሚያ ክልል በመንግስት ኃይሎችና በኦነግ ሸኔ ታጣቂዎች
ኃይሎች መካከል የሚካሄደውን ግጭትንም አንስተዋል። ከዚህም በተጨማሪ በደቡብ አፍሪካ ፕሪቶሪያ ከዛሬ 9 ወራት በፊት በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል የተደረሰው የሰላም ስምምነት አፈጻጸምን በተመለከተ መወያየታቸውም ታውቋል። የፌደራል መንግስቱ የሚኒስትሮች ካውንስል በአማራ ክልል ለ6 ወራት የሚጸናም የአስቸኳይ ጊዜ አዋጅ ማወጁን ተከትሎ የእስራኤል፣ የካናዳ፣ የእንግሊዝ፣ የአሜሪካ፣ የስፔንና የአውስትራሊያ መንግስታት ዜጎቻቸው ወደ አማራ ክልል ከመጓዝ እንዲቆጠቡ አሊያም በአካባቢ የሚገኙ ዜጎቻቸው ጥንቃቄ እንዲያደርጉ የደህንነት ማሳሰቢያ ማውጣታቸው ይታወቃል። በተለያዩ አቅጣጫዎች የአገዛዙ ወታደሮች የከፈቱትን ህገወጥ ጥቃት እየተከላከለ የሚገኘው ፋኖ ህዝቡ ራሱን በራሱ እንዲያስተዳድር ከተሞችን ጭምር ነጻ ማውጣቱን ቀጥሏል። በጎንደር ከባድ መሳሪያ የታገዘ ጥቃት የአገዛዙ ወታደሮች የከፈቱ ሲሆን በፋኖ ከፍተኛ የመልሶ ማጥቃት እርምጃ ተከፍቶባቸዋል። የአማራ ፋኖ በተለያዩ አደረጃጀቶች ውስጥ በየአካባቢው የሚያደርጋቸው ተጋድሎች ዛሬም ተጠናክሮ የቀጠሉ ሲሆን የአገዛዙ ወታደሮች የሚያደርጓቸውን ህገወጥ ወረራዎች ከመከላከል አልፎ ነጻ በሚያወጧቸው አካባቢዎች ላይ ህዝቡ ራሱን በራሱ እንዲያስተዳድር ከህብረተሰቡ የተውጣጡ የአገር ሽማግሌዎች፣ ታዋቂ ግለሰቦችና ሰላምና መረጋጋት ያመጣሉ፣ አካባቢውን ይጠብቃሉ የተባሉ በህዝቡ ተመርጠው ኃላፊነት እንዲሰጣቸው እየተደረገ ነው። በምስራቅ ጎጃም ዞን የደባይ ጥላት ወረዳ ዋና ከተማ የሆነችው ቀይ ከተማን የደባይ ጥሰት ወረዳ የነብሮ ብርጌድ ፋኖ ከመሸ በቁጥጥር ስር የዋለ ሲሆን የብርጌዱ ቃል አቀባይ ፋኖ በላይነ ደምስ እንዳስታወቀው የከተማውን አስተዳደርና ጸጥታ ተቋሙን የፋኖ አባላቱ በመቆጣጠር የህዝቡ ጠቋም እየጠበቁ ሲሆን በነገ ዕለት ከህዝቡ የተውጣጣ የሲቪል አደረጃጀት ከተማውን እንደሚረከብ ገልጸዋል። ሰሜን ሸዋ መራቤቴ አለም ከተማ ሚና መራኛና ጃማ ደጎሎ በፋኖ ቁጥጥር ስር የዋለ ሲሆን አካባቢውን ህዝቡ እንዲያስተዳድር ኃላፊነት ተሰጥቶታል። ጎንደር ከተማ ላይ ዛሬ ከባድ ውጊያ የተካሄደ ሲሆን ጎንደርን ለመቆጣጠር የአገዛዙ ወታደሮች አራዳና ፒያሳ አካባቢ ጭምር በከባድ መሳሪያ የታገዘ ኃላፊነት የጎደለው የጠላትነት ጥቃት መክፈታቸውን ተከትሎ የከተማው ድብደባ ያልበቃው ፋሽስቱ ኃይል በቅርቡ የጎንደርን ጥያቄዎች ለማድበስበስ ፋሲል ቤተ መንግስትን አድሳለሁ ሲል የነበረው አብይ ባሰማራው ጦር ፋሲል ቤተ መንግስት ላይ ጭምር ከባድ መሳሪያ መተኮሱ ከከተማው የሚወጡ መረጃዎች ይገልጻሉ። አማራ ፋኖ በጎንደር ከተማዋን ከእጁ ላለማስወጣት ከህዝቡ ጋር በመሆን ከቀበሌ አንድ ቡልኮ ጀምሮ አራዳና አምፒያሳር ጨምሮ የጨበጣ ውጊያ ጭምር ማድረጉ የተገለጸ ሲሆን ፋሽስቱ ኃይል ወደ ጎንደር ከተማ በተደጋጋሚ ከባድ መሳሪያ በመተኮስ የአማራ ፋኖ በጎንደር ደጀን የሆነውን ህዝብ ከከተማው ለማስለቀቅ ቢሞክርም የግናዊ ጎንደር ህዝብ ከልጆቹ ፋኖች ጋር በመሆን የፋሽስቱን ኃይል ለመክታት መሞከሩ ታውቋል። በጎንደር የሚደረገውም እንቅስቃሴ ከተማዋን ለህዝቡ በማስረከብ የፋኖ አባላት ከተማዋን ለቀው በመውጣት በሽምቅ ውጊያ አገዛዙን ወታደሮች መመከት እንደሚገባ ጥሪ መቅረቡም ታውቋል። ይህ በእንዲህ እንዳለ የነበልባሉ ፋኖ ክፍለ ጦር አዛዥ ሻለቃ ጌታው መኮንን የሚመራው ኃይል የሰሜን አቸፈር ወረዳ መቀመጫ የሆነችው ሊበን ከተማን የተቆጣጠረ ሲሆን ይህ የፋኖ እንቅስቃሴ በጀርባው አርበኛ አያሌው መኮንን ስም አያሌው ብርጌድ የሚል ስም እንደተሰጠውም ታውቋል። በሊበን ከተማ ከህዝቡ ጋር በመወያየት የፋኖ ኮማንድ ፖስት የተቋቋመ ሲሆን ህዝቡ ራሱን በራሱ በኃላፊነት እንዲያስተዳድር ወኪሎቹን መምረጡ ታውቋል። በሸዋሮቢትም በሸዋ ፋኖ እጅ ከገባች በኋላ በየመንገዱ መግደልና መደብደብ የቀረ ሲሆን የአገዛዙ ወታደሮች ከተማዋን ተመልሰው ለመቆጣጠር የሚያደርጉት ጥረት እየከሸፈ መሆኑ ታውቋል። በዛሬው ዕለት የሸዋ ፋኖ አመራር ሻለቃ መከታው ማህበረሰቡ የከተማዋን ሰላም እንዲጠብቅ መመሪያ የሰጠ ሲሆን ዝርፊያና ሌብነት እንደማይታገስ የህይወት ዋጋ ሊያስከፍል እንደሚችልም አስጠንቅቋል። በተጨማሪም ወጣቱ ከመጠጥ ቤት፣ ጫት ቤት የመሳሰሉት ስፍራዎች እንዲርቅ አደራ ያለ ሲሆን ቀጣይ አካባቢዎችንም ከወራሪው ኃይል ነጻ ለማውጣት ግስጋሴው እንደሚቀጥል በመግለጽ መራቤቴ አለም ከተማ በፋኖ እጅ ቁጥጥር ስር የገባች ሲሆን በተመሳሳይ አለም ከተማን ጨምሮ አብዛኛው የመራቤቴ አካባቢዎች በሸዋ ፋኖ እጅ የገቡ ሲሆን በተለይም አለም ከተማ በጊዜያዊ የህዝብ አስተዳደር ሰላምና የተለመደው ዕለታዊ ክንዋኔ መቀጠሉም ታውቋል። የጠቅላይ ሚኒስትሩ አገዛዝ ህገወጥ ወረራ በአማራ ክልል ትርምስና የእርስ በርስ ጦርነት ለማስነሳት ቢሆንም ፋኖ ኃላፊነት በተሞላው መንገድ ዘረኛ አጀንዳውን ለማስፈጸም እየተንቀሳቀሰ ያለውን የአገዛዙን ጦር በሚገባው ልክ እየመከተ ተገቢውን ኃላፊነት እየተወጣ መሆኑ ታውቋል። በደቡብ ወሎም የአማራ ሳይንቷ አጅባርና ወግዲ በፋኖ ሙሉ ቁጥጥር ስር የሆኑ ሲሆን ህዝቡ ለፋኖ ደማቅ አቀባበል በይፋ አድርጓል። በአማራ ክልል በመከላከያና በታጣቂ ሚሊሻዎች በፋኖች የተነሳው ግጭት መባባሱን ተከትሎ የተደነገገው የአስቸኳይ ጊዜ አዋጅም ለሰብአዊ መብቶች መከበር ቅድሚያ መሰጠት እንደሚገባው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ አሳሰበ። መንግስት በሚወስዳቸው ማንኛውም እርምጃዎችም ነዋሪዎችም ለበለጠ ጉዳትም እንዳይጋለጡም ጥንቃቄ ሊታከልበት ይገባል ሲል ኢሰመኮ በመግለጫው ላይ ጥሪ አቅርቧል። በአማራ ክልል ሰላምና ደህንነትን ለማረጋገጥ ባለው መንግስት በሚወስዳቸው እርምጃዎችም
ለሰባዊ መብቶች ጥሰት ነዋሪዎችም እንዳይደረጉም ጥንቃቄም እንዲደረግበትም ኢሰመኮ በመግለጫው ላይ አጣክሷል። የሚኒስትሮች ምክር ቤትም ባለፈው ሐምሌ 28 2015 ዓ.ም ተመረጠ በአማራ ክልል ያለው በትጥቅም የተደገፈም ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓትም ለመቆጣጠር ወደማይቻልበት ደረጃ ተሸጋግሯል በማለትም የአስቸኳይ ጊዜ አዋጅ ማስተላለፉም ይታወቃል። ኢሰመኮም በአስቸኳይ ጊዜ አዋጅ ወቅትም ሰባዊ መብቶችም ሊከበሩ ቅድሚያ ሊሰጣቸው እንደሚገባም የተጠቀሰ ሲሆን የአስቸኳይ ጊዜ አዋጁ በማናኛቸውም ሁኔታ የማይገደቡ መብቶችን የመጠበቅም የተመጣጣኝነትና ከመድሎ ነጻ መርሆችም ባከበረ መልኩ እንዲተገበር ሲል አሳስቧል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ጨምሮ የተለያዩ የእምነት ተቋማትና የሲቪክም ተቋማትም በሰሜን ኢትዮጵያ በአማራ ክልል ውስጥም የተፈጠረው ውጥረትን በሰላምና በንግግር እንዲቋጭም ጥሪ ማቅረባቸውን በትላንትናው ዕለት መዘገባችን ይታወሳል። የጠቅላይ ሚኒስትሩ አገዛዝ የተለያዩ ክልሎች ላይ አማራ ወረራ ሊያደርግ ነው የሚል ሐሰተኛ ቅስቀሳ ላይ መጠመዱና ጦሩ የመበተን አደጋ ከገጠመው ግጭቱ የሰፋ ወደ ሌሎች ክልሎች ይሄዳል የሚል ስጋት ውስጥ መውደቁ ታውቋል። የጠቅላይ ሚኒስትሩ አገዛዝ በአማራ ክልል የከፈተው ህገወጥ ወረራ አለመሳካቱን ተከትሎ ከፍተኛ ስጋት ላይ መውደቁንና ይህንኑ ለማስፈጸም የተለያዩ ክልሎች የሚገኙ የጸጥታ ኃላፊዎች ፋኖ ወደ ሌሎች ክልሎችም ወረራ ሊያደርግ ነው በሚል ሐሰተኛ መረጃ ስብስባ እስከመቀመጥ መድረሳቸው ታውቋል። በአማራ ክልል ህገወጥ ጦርነት የከፈተው ኃይል ያሰበውን አለመሳካቱና በተለያዩ ግንባሮች እየደረሰበት ያለው ወታደራዊ ሽንፈትን ለማካካስ ተጨማሪ ወታደሮችና ከባድ መሳሪያዎች ዛሬም ወደ አማራ ክልል እያጓጓዘ ቢሆንም በተቃራኒው ሌሎች ክልሎችን በጦርነቱ ለማሳተፍ የአማራ ፋኖች ወረራ በተለያዩ ክልሎች ሊያደርጉ ነው፣ የጸጥታ ተቋሙ መረጃ አለው በሚል የአንድ ብሔር ተወላጆች የሚያሽከረክሩት ህገወጥ በይፋ የማይታወቅ ኮማንድ ፖስት ሰጠ የተባለውን ትዕዛዝ ተከትሎ በየክልሉ ጸጥታ ኃላፊዎች ውይይት እንዲደረግ ትዕዛዝ መተላለፉና ይህም በመከላከያ ሰራዊት ውስጥ ተጨማሪ ቅሬታ መፍጠሩ ታውቋል። በተለይም ፋኖ ነጻ ባወጣቸው አካባቢዎች አደባባይ ህዝቡ እያየ የራሱንና የመንግስትና የአገር ንብረት እንዲጠብቅ ምንም አይነት ጉዳት በሰላማዊ ሰዎች ላይ እንዳይደርስ በህገ ወጥ መንገድ በማንም ግለሰብ ላይ እርምጃ እንዳይወሰድ የተሰጠውን ትዕዛዝ ተከትሎ የፋኖን ስም ለማጥፋት ፋኖ ዝርፊያ ውስጥ ተሳትፏል ማለት የተለያዩ ስም ማጥፋት ዘመቻዎችን ለማካሄድ ዝግጅት እየተደረገ መሆኑም ታውቋል። ሌሎች ክልሎች የፋኖን እንቅስቃሴ እንዲያውግዙ ጭምር ጥረት እየተደረገ ሲሆን ይህንን ተከትሎ ሊፈጠር የሚችል ግጭት እንዲኖርና እርስ በርስ ግጭት በማድረግ ስልጣን ላይ ለመቆየት የሚደረገው ጥረትን ለማስቀጠል በአገዛዙ በማንኛውም ሰዓት ብሔር ወይ ሃይማኖት ተኮር ጥቃት ሊፈጸም ይችላል የሚለውን ስጋት የሚያሳድግ እርምጃ መሆኑም ታውቋል። በተለይም በተደጋጋሚ ለአፋርና ከአማራ ክልል የሚያዋስኑ የኦሮሚያ አካባቢ የበታች አመራሮች ጭምር ፋኖ ወረራ ሊፈጽም ነው የሚል ቅስቀሳ እየተደረገ መሆኑ ታውቋል። ይህ እንዲህ እንዳለ በኦሮሚያ ክልል የተለያዩ አካባቢዎች የኦነግ ሸኔ ናቸው የተባሉ ወታደራዊ ስልጠናዎች ተጠናክረው እንዲቀጥሉ የተደረገ ሲሆን እነዚህ ወታደራዊ ስልጠናዎች በኦሮሚያ ልዩ ኃይል አማካኝነት በኦነግ ሸኔ ስም አዳዲስ ወጣቶች እየተመለመሉ የሚሰጡ ወታደራዊ ስልጠናዎች መሆናቸው ታውቋል። ህወሓት መከላከያ ሰራዊቱ ላይ ጥቃት ከፈጸመ በኋላ ከትግራይ ውስጥ ከተጓጓዙት በርካታ መሳሪያዎች መካከል የነፍስ ወከፍና የቡድን መሳሪያዎች በብዛት ከትግራይ ወደ ኦሮሚያ ክልል እንዲዛወሩ መደረጉን የሚጠቅሱ ምንጮች መከላከያ ሰራዊቱ ከትግራይ ወጡ መሳሪያዎች ብዙዎቹ እንዳልደረሱትና በኦሮሚያ ቁጥጥር ስር እንዲከማች መደረጉንና ይህንኑ መሳሪያ በቅርቡ ለአዳዲስ ሚሊሻ አባላትና በሸኔ ስም ላደራጇቸው ወጣቶች ጭምር እያስታጠቁ መሆኑ ታውቋል። እነዚህኑ መሰረት ያደረጉ በማህበራዊ ሚዲያ አዳዲስ የኦነግ ሸኔ ስልጠናዎች ተጠናክረው መቀጠላቸውን የሚያሳዩ መረጃዎች እንዲሰራጩም እያደረጉ ይገኛል። ጠቅላይ ሚኒስትሩ ከዚህ ቀደም በፓርላማ ሊደረግብኝ ነበር ያሉትን መፈንቅለ መንግስት አስታከው የእኛን ስልጣን መመኘት ከ93,000 በላይ ንጹሐን ያስጨፈጭፋል በማለት ስልጣናቸውን በ10,000 ከሚቆጠሩ ዜጎች ህይወት ጋር ለማነጻጸር መሞከራቸው በተደጋጋሚ ሲያስወቅሳቸው እንደነበር አይዘነጋም። በቅርቡ በምዕራብ ኢትዮጵያ በጋምቤላ ክልል በተፈጠረው የጸጥታ መደፍረስ ሳቢያም በትንሹም ከ12,000 በላይ ዜጎች መፈናቀላቸውን የመንግስታቱ የአስቸኳይ ጊዜ ቅንጅት ኦቻም አስታወቀ። የኦቻም በትላንትናው ዕለት ባወጣው ጋምቤላ ተኮር መግለጫው ካለፈው ግንቦት ወይም ሜይ 2023 ጀምሮ በጋምቤላ ክልል ውስጥ ብሔር ተኮር ግጭት መካሄዱ የግጭቱ አድማስም እስከ ዋና ከተማ ጋምቤላ ዘልቆ መድረሱ አውስቶም ከዚህ በተጨማሪ ወደ ተለያዩ አካባቢዎች ተዛምቷልም ብሏል። በጋምቤላ ክልል ውስጥም ለስልጣንና ለመሬትም የሚደረገው ግጭትም በርካታዎችን ለሞትና ለአካላዊ ጉዳት ማድረሱን የገለጸው ኦቻም የአስቸኳይ የሰዓት እላፊ አዋጁም የታወጀባት የጋምቤላ ክልል በትንሹም ከ12,000 በላይ ሰላማዊ ዜጎችም ቀያቸውን ለቀው ለአስቸኳይ ጊዜም የምግብ ተረጅነትም ተዳርጓልም ብሏል።
ጉጉት ለጉራጌ አንድነትና ፍትህ ፓርቲ የጉራጌ ህዝብን ሰላማዊ ጥያቄ በህገወጥ መንገድ ለመደፍጠጥ የሞከረው መንግስት አካላት ላይ በአገር ውስጥና በዓለም አቀፍ ህግ ክስ እንደሚመሰረት አስታወቀ። ፓርቲው ህጋዊ ምስክር ወረቀቱን ማግኘቱን ይፋ አድርጓል። ጉጉት ለጉራጌ አንድነትና ፍትህ ፓርቲ ዛሬ ሐምሌ 29 ቀን 2015 ዓ.ም ተረት ባወጣው መግለጫ በጉራጌ ዞን ምክር ቤት ስልጣንና በህዝባችን ክብር እንዲሁም በህገ መንግስቱ ላይ አፋኝ መንግስታዊ ቡድን በፈጸመው ጥሰት የሀገሪቱና ዓለም አቀፍ ህግን ተከትሎ ክስ ለመመስረት በዝግጅት ላይ እንደሚገኝ የገለጸ ሲሆን ክሱ ተቋማቱን ብቻ ሳይሆን የተቋማቱ አመራሮችን ያካተተ ሲሆን የህግ ባለሙያዎች ቡድን አስፈላጊ ሰነዶችን የማደራጀትና ተከሳሾችን የመለየት ስራ የጨረሰ ሲሆን በቅርብ ቀናት ስራውን አጠናቆ ክስ ይመሰርታል ብሏል። ፓርቲው ህጋዊ ሰውነቱን የሚያረጋግጥ የምስክር ወረቀት ከምርጫ ቦርድ ማግኘቱን ይፋ ያደረገ ሲሆን የጉራጌ ህዝብን ጥያቄ በኃይል ለመጨፍለቅ ግጭት የሚቀሰቅሱና ህዝቡ የደህንነት ስጋት ውስጥ እንዲገባ የሚያደርጉ ትንኮሳዎችም ሊቆሙ ይገባል ብሏል። ግዛሬም ከኩይ ተግባሩ ተመልሶ ለህግ ተገዢ በመሆን የጉራጌ ክልልነት ጥያቄን ተፈጻሚ ለማድረግ ህዝበ ውሳኔ የማያደርግ ከሆነ ህገ መንግስታዊ ውሳኔው ተፈጻሚ እስኪሆን ህዝቡ ፓርቲያችን የሚያቀርባቸውን የትግል ስትራቴጂዎችን እየተቀበለና ከህዝቡ ከራሱ በሚመነጩ የትኞቹም ሰላማዊ ትግል ስልቶች ትግሉን አጠናክሮ እንዲቀጥል ጥሪ እናቀርባለን ሲል ፓርቲው አስታውቋል። የጉራጌ ህዝብ የክልልነት አደረጃጀትን ጥያቄ በተመለከተ ፓርቲው በዛሬው መግለጫ እንዳስታወሰው የጉራጌ ዞን ምክር ቤት ህዳር 17 ቀን 2011 ዓ.ም ተመረጠ ባካሄደው አስቸኳይ ጉባኤ በህገ መንግስቱ መሰረት በክልል ለመደራጀት በሙሉ ድምጽ ውሳኔ አሳልፎ እንደነበር አስታውሶ ምክር ቤቱ ይህንን ውሳኔ ህዳር 21 ቀን 2011 ዓ.ም ተመረጠ በተጻፈ ደብዳቤ ለክልሉ ምክር ቤት ማስታወቁን የክልሉ ምክር ቤት በህገ መንግስት በተሰጠው ስልጣን መሰረት የጉራጌ ምክር ቤት በክልል ለመደራጀት ያቀረበውን ውሳኔ መርምሮ በአንድ አመት ጊዜ ውስጥ ህዝበ ውሳኔ ሊያደራጅ ይገባል የነበረ ቢሆንም ይህ ተግባራዊ ሳይደረግ መቆየቱንም ገልጿል። ፓርቲው የጉራጌ ህዝብ በምክር ቤቱ በኩል ያቀረበው የአደረጃጀት ጥያቄ ዞኑ ምክር ቤት በጠየቀው መሰረት ህገ መንግስቱን በተከተለ መንገድ ከመመለስ ውጪ የሚደረጉ ዝግጅቶች ህዝብ የመናቅና ህገ መንግስቱን የመናድ ድርጊቶች እንዲሁም በአገሪቱ ውስጥ የህግ የበላይነት በመሻር ስርዓት አልበኝነት የማንገስ ተግባር በመሆናቸው በአስቸኳይ ሊቆሙ ይገባል ብለዋል። ለጉጉት ፓርቲ መወለድ መሰረታዊ ምክንያት ከሆኑ ጉዳዮች አንዱ የጉራጌ ህዝብ የክልልነት ጥያቄ በማቅረቡና ክላስተሩን አልቀበልም በማለቱ በገዢው ፓርቲና ጨምድዶ በያዛቸው ተቋማት አማካኝነት እየደረሰ ያለው አፈና የመብት ረገጣ ለመታገል መሆኑንም አስታውሷል። ጉጉት ፓርቲ እነዚህ አካላት በተቀናጀ መልኩ በዞኑ ምክር ቤት ስልጣንና በህዝባችን ክብር እንዲሁም በህገ መንግስቱ ላይ በፈጸሙት ጥሰት የሀገሪቱና ዓለም አቀፍ ህግ ተከትሎ ክስ ከመስረት በተጨማሪ ትግሉን አጠናክሮ እንደሚቀጥልም ገልጿል። ገዢው ፓርቲ ከታጣቂዎች ጋር ሰላም ለማውረድ አለመቻሉ የሀገሪቱን ሰላምና መረጋጋት ያደፈረሰ መሆኑን የገለጸው ፓርቲው በአማራ ክልል በታጣቂዎችና የመንግስት ጸጥታ ኃይሎች መካከል የሚካሄደው ግጭት ሀገሪቱን ወደ ከፋ ደም አፋሳሽ ጦርነት ከማደጉ በፊት በአስቸኳይ እንዲቆምና ፖለቲካዊ ችግሮች በፖለቲካ ውይይት ብቻ እንዲፈቱ ጥሪ አድርጓል። በተመሳሳይ በኦሮሚያ የተለያዩ አካባቢዎች በታጣቂዎችና መንግስት መካከል የሚደረገው ግጭት በአጎራባች ክልሎች ላይ ሳይቀር ጉዳት እያደረሰ በመሆኑ የተጀመረው የሰላም ጥረት ተጠናክሮ እንዲቀጥል ሲል ጥሪ ያቀረበ ሲሆን አዲስ አበባና በሸገር ከተሞች የመኖሪያና የስራ ቦታ የፈረሰባቸው ወገኖች ለከፍተኛ ችግር የተጋለጡ ሲሆን የኦሮሚያ ክልል መንግስት በዜጎች ላይ የሚፈጽመውን ማንነት መሰረት ያደረገ ጥቃት ወደ አስከፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ከመሸጋገሩ በፊት ለችግሩ ህጋዊና ሰብአዊ መፍትሄ እንዲሰጥ እንጠይቃለን ብሏል። የጉራጌ ዞን መንግስት ህዝቡን ያሳተፈ ተፈናቃይ ወገኖችን መልሶ የማቋቋም ዘመቻ እንዲጀምርም ጥሪ አድርጓል። ፓርቲው የጉራጌ ህዝብ ከተጋረጡበት ፈተናዎች ለመታደግ ሀገሪቷ ላይ ሰላምና ፍትህ እንዲሰፍን በሚደረገው ሁለንተናዊ ጥረቶች ህዝቡ ከጎኑ እንዲቆም ሲል ጥሪ አቅርቧል። በኢትዮጵያ የተለያዩ አካባቢዎች በተለይ በአማራ ክልልና በኦሮሚያ ክልል በተካሄዱና እየተካሄዱ በሚገኙ ግጭቶች በሚሊዮኖች የተቆጠሩ ዜጎች ከቀያቸው መፈናቀላቸው፣ ከግማሽ ሚሊዮን በላይ ህጻናትም ከትምህርት ገበታቸው መታገዳቸውን የመንግስታቱ ድርጅትም ገለጸ። የዓለም አቀፉ የህጻናትም አስቸኳይ መርጃ በእንግሊዝኛው ምህጻረ ቃል ዩኒሴፍ በኢትዮጵያ በተለይ በአማራና በኦሮሚያ ክልሎች ካለፈው የፈረንጆቹ ጥር ወይም ጃንዋሪ እስከ ሰኔ ወይም ጁን 2023 አውሮፓ አቆጣጠር ባሉት 6 ወራት ውስጥ በሁለቱ ክልሎች ውስጥ በተካሄደና እየተካሄደ በሚገኙ ግጭቶች ከ3 ሚሊዮን በላይ ዜጎች ከቀያቸው ተፈናቅለዋል። ከ780 በላይ ትምህርት ቤቶችም በመዘጋታቸው ከ900 ሺህ በላይ ህጻናት ከትምህርት ገበታቸው ተገለዋል ብሏል። የተለያዩ ችግሮችን ለመቀልበስ ለኢትዮጵያ ወደ 674 ሚሊዮን የአሜሪካን ዶላር የአስቸኳይ ጊዜ እርዳታ የጠየቀው የመንግስታቱ ድርጅት እስከ አሁን ድረስ 20% ብቻ ማግኘቱን ጠቅሷል። በኢትዮጵያ ውስጥም 31.4
ሚሊዮን ዜጎች ለአስቸኳይ እርዳታ ተጠባቂነት መጋለጣቸውን የገለጸው ዩኒሴፍ 16.5 ሚሊዮን ህጻናት የሰብአዊ እርዳታ እንደሚያስፈልጋቸው በሰው ሰራሽና በተፈጥሮ አደጋ 4.5 1 ሚሊዮን ዜጎች ከቀያቸው መፈናቀላቸውን ኢትዮጵያም ከራሷም ዜጎችም በተጨማሪ ከ926 ሺህ በላይ ለጎረቤትም ስደተኞች መጠለያ መሆኑንም ገልጿል። ከ20 ሚሊዮን በላይ የኢትዮጵያ ህዝብም ከግጭትና ከድርቅ ጋር በተያያዘም ለአሳሳቢ የእርዳታ ተጠባቂነት መዳረጉን የጠቀሰው ዩኒሴፍ ከእርዳታ ምግብ ስርቆትና ምዝበራ ጋር በተያያዘም የአሜሪካው ዓለም አቀፍ የተራድኦ ድርጅት USAIDና የዓለም አቀፉ የምግብ ፕሮግራም WFP በኢትዮጵያ ውስጥ ካለፈው ሰኔ አጋማሽ ጀምሮ ፕሮግራማቸው ማቋረጣቸው ተጎጆችን ለከፍተኛ ችግር እንዲጋለጡ ስላደረጋቸው የተቋረጠው የእርዳታ ፕሮግራም እንዲቀጥል ሲል ዩኒሴፍም ተማጽኖን አቅርቧል። በጠቅላይ ሚኒስትሩ አገዛዝ በአማራ ክልል የተከፈተውን ጥቃት ከትሎ ራዋን ባግሪቱ ያለው የጸጥታ ችግር አሳሳቢ መሆኑን በተደጋጋሚ በውስጥ ለመንግስት እየገለጹ መሆኑን መሰረት ማድረግ ከወታደራዊ አታሺዎቻቸው በኩል የቀረበውን ጥያቄ ጠቅላይ ሚኒስትሩ የደህንነት አማካሪ ምላሽ አለመስጠታቸው ታውቋል። የጠቅላይ ሚኒስትሩ አገዛዝ በአማራ ክልል የከፈተውን ጦርነት ከትሎ በተለይም በቅርቡ በአገዛዙ ወታደሮች ላይ የደረሰ ያለው ወታደራዊ ሽንፈትን ተከትሎ ምዕራባውያን አገራት በውስጥ ከሚያወጡት ስጋትና መመሪያ በተጨማሪ አቶ ደመቀ መኮንን ለሚመራው ውጭ ጉዳይ ሚኒስቴር በጸጥታ ስጋቱ ላይ ማብራሪያ እንዲሰጣቸው ከመጠየቅ በተጨማሪ በወታደራዊ አታሺዎቻቸው በኩል ከሀገሪቱ ጸጥታ ተቋማት ኃላፊዎች ጋር ውይይት እንዲደረግ ያቀረቡት ጥያቄ በጠቅላይ ሚኒስትሩ የደህንነት አማካሪ ምላሽ አለመስጠት መጓተቱ ታውቋል። ወቅታዊ የጸጥታ ሁኔታውን በተመለከተ የተለያዩ መቀመጫቸውን በአዲስ አበባ ያደረጉ የምዕራባውያን አገራት ወታደራዊ አታሺዎች ከዚህ ቀደም ይደረጉ እንደነበሩ ውይይቶች በውጭ ጉዳይ ሚኒስቴር በመከላከያ ሚኒስቴር አማካኝነት እንዲመቻች ጥሪ ያቀረቡ ቢሆንም ውጭ ጉዳይ ከአገሪቱ ጠቅላይ ሚኒስትር ወይም ከጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ምላሽ አላገኘውም በሚል ጥያቄያቸውን ሳይቀበል መቅረቱ ታውቋል። ውጭ ጉዳይ ሚኒስትሮች እንደሚገልጹት ምዕራባውያን የደህንነት ስጋት ግምገማ ያበሳጨው የጠቅላይ ሚኒስትሩ አገዛዝ ተዋቸው በማለት ከወታደራዊ አታሺዎች በኩል የቀረበውን ጥያቄ አልተመቻቸው ምላሽ አልሰጡም በሚል ለማድበስበስ የተሞከረ ቢሆንም በቅርቡ በአማራ ክልል እየወሰድኩት ነው ባለው ህገወጥ ወረራ ሳቢያ ተጨማሪ ማብራሪያ የሚሰጥበት መድረክ ሊገደድ እንደሚችል እነዚሁ ምንጮች ጠቅሰዋል። የምዕራባውያን የጸጥታ ግምገማ የተጋነነ ነው የሚል አመለካከት በውጭ ጉዳይ ሚኒስቴር ኃላፊዎች በኩል በምዕራባውያን በኩል እየተሰጠ ያለው የውስጥ የጸጥታ ስጋት ጉትጎታ የተጋነነ ነው የሚል ምላሽ በጠቅላይ ሚኒስትሩ በኩል በአቋም መያዙን የሚገልጹ ወገኖች አቶ ደመቀ ይህንኑ በውጭ ጉዳይ ዲፕሎማቶች አማካኝነት ምላሽ ሲሰጡ መቆየታቸው እነዚህ ወገኖች ጠቅሰዋል። ውጭ ጉዳይ ራሱን ችሎ እንደ ተቋም የማይንቀሳቀስ መሆኑን ያስታወሱት እነዚህ ወገኖች የጠቅላይ ሚኒስትሩ ጽህፈት ቤት የሚያዘው የአንድ አገር ተቋም ሳይሆን የጠቅላይ ሚኒስትሩ የግል አጀንዳ ማስፈጸሚያ ተቋም ነው ማለት አንዳንድ ምዕራብ አገራት በቀጥታ ለጠቅላይ ሚኒስትሩና ለውጭ ጉዳይ ሚኒስትር በየደረጃው ጥያቄ ማቅረባቸውም ተጠቅሷል። አንዳንድ ምዕራባውያን አገራት ዜጎቻቸው ወደ ኢትዮጵያ እንዳይጓዙ ማስጠንቀቂያ ከማውጣት አልፎ የዲፕሎማቲክ ማህበረሰብ ቤተሰቦች ጭምር አገር ጥለው መውጣት መጀመራቸውን መረጃዎችን ጠቅሰን መዘገባችን አይዘነጋም። አዲስ አበባ ከተማን የጦርነት ቀጠና ያስመሰለው አገዛዝ የተለያዩ ድንገተኛ ፍተሻዎችን በማድረግ ህዝቡን እያሸበረ ሲሆን በማንነት ላይ ያነጣጠረው ጥቃትና እስርም ተጠናክሮ መቀጠሉ ታውቋል። ጠቅላይ ሚኒስትሩ ስልጣን ከያዙ በኋላ የአገሪቱ ጸጥታና ደህንነት አሳሳቢ ደረጃ ላይ መድረሱን ተከትሎ ኢትዮጵያ ያላት የዲፕሎማሲ ዋጋ ከጊዜ ወደ ጊዜ እያሽቆለቆለ መምጣቱ በተደጋጋሚ ሲጠቀስ መቆየቱ አይዘነጋም። የተመሳሳይ ጾታ ግንኙነት ወይም ግብረ ሰዶማዊነት በኢትዮጵያ ውስጥ በህግ በፍጹም የተከለከለ በመሆኑ በድርጊት ውስጥ የሚሳተፉ ማንኛቸውም ሰዎች እርምጃ ይወሰድባቸዋል ሲል ፖሊስም አስጠነቀቀ። በአዲስ አበባ ከተማም አንዳንድ ሆቴሎችና ሬስቶራንቶች ውስጥ የኢትዮጵያውያን ህግን በሚጻረርም ከማህበረሰቡ ወግም እና ባህል ያፈነገጡም ድርጊቶችም እየተካሄዱ መሆናቸውን መረጃዎች እንደደረሱት የገለጸው ፖሊስም ይህንን ህገወጥ ተግባርን የሚያካሄዱ ሰዎችን በመጠቆም ረገድ ህዝቡ እንዲተባበር ፖሊስና የመዲናይቱ ባህል ኪነ ጥበብና ቱሪዝም ቢሮ በጋራ ባወጡት መግለጫም ጠቅሰዋል። ከደቡብ አፍሪካና ከኬፕ ቬርድ በስተቀር ከ55 የአፍሪካ አገራት ውስጥ የተመሳሳይ ጾታ ግንኙነት በህጋቸው የተከለከለ ሲሆን የቀኝ ግዛት ፖሊሲን በሚከተሉት በርካታ የአፍሪካ አገራት ውስጥ ድርጊቱ በህግ ባይከለከልም የተለያዩ ህዝባዊ ጫናዎችም እንደሚጣሉበት መረጃዎችም ይገልጻሉ። እንደ ፈረንጆቹ አቆጣጠር በ2007 ፒው ግሎባል አቲቲዩድ የተባለው ፕሮጀክት
پروژکت بعد انکارو ایتالیا تکرز جابم زد انسابات کمتر ایتالیان یتمسایز اوتام گنجینت یه مرچ اگودای سایهون یه مرابان زمان آمد آش گنجینت مهونون اندمیامنوم درگیتوم به ایتالیا زندم تکابینت اندریلو اندمیگلسوم زگوارلم به ایتالیا زند بزیهم که هایمانوتن نکبهل وچی بافنه گتم یتمسایز اوتالا یه میسمار روسا وچم که آسرام مستمتاتم اسک ارمیل کسراتم اندمیت ابک آچو مرجاوچم یگلسالو. በሁለቱ ኮሎኔሎች የሚመራው እንቅስቃሴ ነጻ በወጡ አካባቢዎች ሊወሰዱ የሚገባቸው የጥንቃቄ እርምጃዎችን ይፋ አደረገ። ዘረፋና ህገወጥ ድርጊት እንደማይታገሱ አስታውቀዋል። በሰሜንና ደቡብ ወሎ ከሚንቀሳቀሱ የፋኖ አደረጃጀቶች የሆነው በኮሎኔል ፈንታው ሙአባና በኮሎኔል ወገዘገዬ የሚመራው ኃይል የአማራ ህዝብ የጀመረው ትግል ሳይጨርስ እንደማያቋርጥና በትግሉ እንቅስቃሴ ነጻ የወጡ አካባቢዎች ላይ ሊደረጉ የሚገባቸው ጥንቃቄዎችን ይፋ በማድረግ ክልከላዎችን ይፋ አድርጓል። በኮሎኔሎቹ የሚመራ ፋኖ እንቅስቃሴ በተቆጣጠርናቸውና ወደፊትም በመንቆጣጠራቸው ከተሞች ላይ ተሸናፊውና ተስፋ የቆረጠው የቀድሞ ስርዓት ጣር ላይ ስለሚገኝ በመፈራገጥ ብዙ ድመቶች ሊያስከትል ስለሚችሉ የጣሩንም የግነዛውንም የቀብሩንም ሂደት በጥንቃቄ ማድረግ ይጠበቅብናል በማለት መመሪያ አስተላልፈዋል። ከተሞችን በመቆጣጠር ሂደት ውስጥ ተመሳስሎ መዝረፍም ሆነ ከማበረሰቡ ሊለየን የሚችል ማንኛውንም ጥፋት መፈጸም እስከወዲያኛው የሚያሸኝ አጸያፊ ተግባር መሆኑ ሊታወቅ ይገባል በማለት ጥብቅ ትዕዛዝ ሰጥቷል። በመንግስት የጸጥታ ተቋማት ውስጥ ማለትም በፖሊስ በሚሊሻና በመከላከያ ተቋም ውስጥ የምታገለግሉ አባሎቻችን ይፋዊ የትግል ጥሪያችን ተቀብላችሁ እንድትቀላቀሉን ዛሬም ጥሪያችን እናቀርባለን ያሉ ሲሆን ህዝባችን በጀመረው መራር የሉና ትግል ምክንያት ለዚህ እንደተዳረገ ለማስመሰል የሚደረግ ለካድሬ ሸፍት ጆሮ ባለመስጠት ወደፊት ጸንቶ በመታገል ራሱንና ህዝቡን ነጻ እንዲያወጣና እስካሁን ከሆነው በላይ የሚሆነው የሚደርስበትንም አንዳች መከራ የለምና በተራ መግለጫ እንዳይደናገጥና የጀመረውን ትግል አጠናክሮ እንዲቀጥል በማለት የአገዛዙን ያስቸኳይ ጊዜው አጭምሮ ድቃድርገዋል። በሁሉም አቅጣጫ ያለፋኖ ከንግዲ ለሚሮራን መራር የሉና ትግል ለዘመቻው ሲያሜ እየሰጠን የራሳችንን ታሪክ በደማችን እየጻፍን የምንሄድበት ቁመና ላይ መድረሳችን እናበስራለን ያሉት ኮሎኔሎቹ ከመቼውም ጊዜ በላይ ያሳየን ያለነው የመነጋገር የመደማመጥና የመከባበር ፍቃደኝነታችንን ከዚህ በላይ አጠናክረን እንድንቀጥል በታላቁ ህዝብ ስም እንለምናለን አደራ ለማለት እንወዳለን በማለት በየቦታው ላለው የፋኖ አደረጃጀቶችም ኃላፊነታቸውን አስተውሷል። ለንጨርስ የጀመረው ትግል የለም እንኳን በእናንተ ተራ መግለጫ በያዛችሁት ግዙፍ ሥራዊት የሚበረግግ ትንሽ ልብ የለምና ህዝብ ከመአሸበር ሥራ ብትወጡ ለማለት እንወዳለን በማለት አስቸኳይ ጊዜ አዋጁን ተከትሎ የወጣውን መግለጫ ውድቅ አድርገዋል። በተደጋጋሚ ክላችን ሆን ብለው የጦርነት ቀንጠና በማድረግ አራሹና መጋቢውን ህዝባችንን የሩዝና የዱቄት ተመጽዋች የሰው እጅ ጠባቂ እንዲሆን ማድረጋቸው አንሷቸው ዛሬም አዲስ ስልት በመንደፍ ህዝባችንን የከፋና ህጋዊ ደሃ ለማድረግ የፌደራል መንግስቱና የክልሉ መንግስት ተጣምረው በጋራ የተናበቡ በመስራት ይገኛሉ ማለት ከድርጊታቸው እንዲቆጠቡ ያሳሰበው የኮሎኔሎቹ አደረጃጀት መግለጫ ህገወጥን ያስቸኳይ ጊዜ አዋጅና በህገወጥ መንገድ በአማራ ህዝብ ላይ ትጥቅ ለማስፈታት የታወጀውን አዋጅ እንደማይቀበሉ ይልቁኑ አማራ ክልል ለማዳከም አንጻራዊ ሰላም የነበረበት ሁኔታ በማደፍረስ ቱሪስቶች ጭምር እንዲቀሩና ስራአጥነትና ድህነቱን ዲስፋፋ ሆን ተብሎ በሴራ የተወለደ የጦርነት ጥቃት መሆኑንም ገልጸዋል። ይበንዲ እንዳለ በደቡብ ወሎ ሳይንት አጅባርና ወግዲ ዛሬ ሐምሌ 29 ቀን 2015 ዓ.ም ተወረተ በፋኖ ሙሉ ቁጥጥር ስር የዋሉ ሲሆን የአማራ ፋኖ አሳምነው ብርጌድ በአማራ ሳይንትና የወግዲ ፋኖ በቅርቡ ከህዝቡ ጋር ምክክር በማድረግ አቅጣጫና መመሪያ እንደሚሰጡ ማስተውቀዋል። ይበንዲ እንዳለ ፋኖ በተቆጣጠራቸው አካባቢዎች አስቀድሞ የነበረው አመራሮች አካባቢውን እየጣሉ መጥፋታቸው ሲዘገብ የቆየ ሲሆን የአማራ ክልል ከፍተኛ ባለስልጣኖችም ቤተሰቦቻቸውን እያሸሹ መሆናቸው የሚወጡ መረጃዎችን የሚያጠናክር ተጨማሪ መረጃ ወጥቷል። የክልሉ ምክትል ፕሬዝዳንት ጌታቸው ጀምበር ባለቤታቸውና ልጆቻቸው ወደ አሜሪካ መላካቸውና ለዚህም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለአሜሪካ ኤምባሲ ቪዛ እንዲሰጣቸው ደብዳቤ መጻፋቸውን ጋዜጠኛ ሙልጌታ አንበርብር ዘግቧል። የጉራጌ ህዝብ ሰላማዊ ትግል አስተባባሪዎች መካከል የምክር ቤት አባሉ የፌደራል መንግስቱ በየክልሎች እየዞረ የሚያደርገውን ጦርነት እንዲያቆምና እንደሳቸው ሁሉ ያለመከሰስ መብታቸው ሳይነሳ የታሰሩት ያቶ ክርስቲያን ታደለን እስር አውግዘዋል። የጦርነት አውዳሚነት እየታወቀ የፌደራል መንግስቱ እየዞረ በየክልሉ የሚያካሄደውን ጦርነት ሊያቆም እንደሚገባ ከትላንት ሊማር እንደሚገባ ከጉራጌ ህዝብ ሰላማዊ ትግል አስተባባሪዎች መካከል ከዚህ ቀደም ያለመከሰስ መብታቸው ሳይነሳ የህዝቡን ትግል በመደገፋቸው የታሰሩት
يتفتوت يمكر بيت عبالو تاركين دق في تقاومو تلان تدبدبو يتاسروتنا يعلم كسس مبتاچو ساين نساه قوت اسر يتفتسم باچو ياتو كريستيان تادل اسرنم او قزوال بيني لاي هابلو يتجمرو يهج كلالا لاچو تمراج هجو بكمي فقد ووچي بمكر بيت يعلم كسس مبتو ساين نسا دبدبو ماسر مكتلو ياساف فرال ونجل كسرا بمكر بيتو كلالا وانستو ماسر انجي يزفك ادسر تككلا يدلن بمالت باتو كريستيان تادل لاي يتوسدوني اسر ارمجي تقاومت كقراغي سلاماي تقل استمواري چاندو يمكر بيت عبالو اتو تارك اين دقفي كزيك قدم ساچو ميالا مكسس مبتاچو ساين نسا متاسرا چون چمراز تاوسوال تورنا تاتفين دوني مايكاد حق نالوت يمكر بيت عبالو كدرو بچاسا هون كتلانت من ماري فيدرالو منقست يزورة ترابترا ككل الگار تورنا تمكتو مياكم يفيدرالو منقست كولو ما كبابي اللو است مقباتو اواتاوم يسكن منقستونو نگر اسرا هلو يقولو بت بچاسي هون راسون كارت فوي بلال كقماش منقد بلا هيدو تكراربو ويت يادرق بزيا كيدو كتاي كيتين يو كل لزب يهون تورنا تيميقت موبله اند التاسب تقدد دال بمالت درجة بدرجة هوني تاو لهلو من دم مايكر لما سايت مكروال يبن دين دال كتلان تبستيا جمرو با عدي سابان نازوري با مرا بهر من نتاچو سابيا يتافسو مي تاسرو بتلا يو بوتاو چالو سربيتو چنا يتمرتو يتا دراشو چي يمولو مناچو عدي سابان اسكتاو كو تمرتو يتوچ اندو كونو تنتاو كو كبت سبا تمرتو يتوست تافسو يتاسرو يا مرا بهر تولاجو چزاري ودتلا يو يال تاو كو سربيتو چ موسدا چون تكتلو باكبابي يتغنيو بيت سبو چاچو حزنا چون بكفتن يوني تاب مغلس يغف هغوت اسر ارمجاون تقاموال بمرا بهر تولاجو چلا نتاترا يجملاو اسر تتنا اكرو مكتلونا ود اسر بيت يتقيره كوكب صبا تمرت بيت وست بزر ليتو ياسراچون يما غوريا كامپ يادرغوت يكوكب صبا تمرت بيت وست ينبروتنم راساچون يشفنو يورميا ليوهال ابالاتنا يدنت سوج ود التاوقو بوتاوچ بچلما يچانو موسد مجمراچون تكسن مزغباچنا يزنغام يبندين دال بالدراسونتنيا ديموكراسي ፓርቲ አባሎቹ በአገዛዙ እየተሳደዱ እየታሰሩ ሲሆን ወይዘሮ ቅድስ በቀለ የተባሉት የፓርቲው አባል ልጃቸውን ከመያስተማሙበት በአገዛዙ ፖሊሶች ታፍነው መወሰዳቸውን ይፋ አድርጓል። ዛሬ ሐምሌ 29 ቀን 2015 ዓ.ም ተረት ቀዶ ጥገና ያደረገ ልጃቸውን ከመያስተማሙበት ታፍነው የተወሰዱት ወይዘሮ ቅድስ ፍርድ ቤት የቀረቡ ሲሆን ፋኖ ያሸንፋል በማለት ወጣቶችን ለሽብር ቀስቀሰዋል የሚል ወንጀላ በፖሊስ እንደቀረበባቸውና 10 ቀናት ጊዜ ቀጠሮ እንደተጠየቀባቸው ገልጿል። ከዚህ በተጨማሪ የፓርቲው አባል አቶ ሳሙኤል ዲሚትሪ ኩባ ወጣት አዶኒያስ ገሰሰ ትላንትና ናዛሬ በአገዛዙ የጸጥታዮች ታፍነው መታሰራቸውን ይፋ አድርጓል። የተቀመሱ አገዛዝ አስቸኳይ ጊዜ አዋጅን ሽፋን በማድረግ በአማራ ብሔር ተወላጆች ላይ አነጣጥረውን ጥቃት አጠናክሮ ለመቀጠል ማሰቡን ያሳያል በሚል የአፈና እርምጃውን ተከትሎ አስተያየቶች መሰጠት ተጀምረዋል። አውስትራሊያና ኒውዚላንድ በጥምረት በሚያስተናግዱት የዓለም እግር ኳስ የሴቶች ውድድር ላይ አፍሪካን ኮከሉትም መካከል አንዱ የሆነው የዛምቢያ ብሔራዊ ቡድን አሰልጣኝ ተጫዋቻቸውን ተገቢ ባልሆነ መንገድ በመጎንተላቸው ወንጀላም ተጠርጥረው ምርመራ እየተደረገባቸው መሆኑን ፊፋ አስታወቀ። ዓለም አቀፉ የእግር ኳስ ተቋም ፊፋ ዛሬ ይፋ እንዳደረገው ባለፈው ሰኞ ኒውዚላንድ ውስጥም ከኮስታሪካ ብሔራዊ ቡድን ጋር ተጋጥሞ 3-1 በሆነ ውጤት ባሸነፈው የዛምቢያ የሴቶች ብሔራዊ ቡድን አሰልጣኝ ብሩስ ማዋምፔ የአንድ ተጫዋቻቸውን ጡት በመጎንተላቸው የጾታ ትንኮሳም አድርጓል የሚል ክስም ቀርቦባቸዋል። ጉዳያቸውም እየተጣራ ነው ብሏል ፊፋ በመግለጫው። ማንኛውንም አቤቱታም በተገቢው መንገድ እንደሚከታተል የገለጸው ፊፋ ከዛምቢያ የሴቶች እግር ኳስ ቡድን አሰልጣኝ ዙሪያ የቀረበውን አቤቱታም እየመረመረው በመሆኑ ዝርዝር አስተያየት ከመስጠት መቆጠብን መርጧል። የሴቶች ብሔራዊ ቡድናቸውን ካለፈው የፈረንጆቹ 2018 ጀምሮ በማሰልጠን የተጓዙትን አሰልጣኝ ብሩዝም በቀረበባቸው ክስ ዙሪያ ለጋዜጠኞች አስተያየት ከመስጠት መቆጠባቸውም ተዘግቧል። ፊፋ በኩሉ ማንኛውም ቅሬታ በአግባቡ እንደሚከታተለው ገልጾ ጥፋተኛ የሆነ ማንኛውም ወገን ላይ እስከ ዘላለም የሚጸና እገዳም ይተላለፋልም ብሏል። በውጭው ዓለም ኢትዮጵያ አሻራና መለያ ያለው ጎዳናም እንዲሰየም ካደረጉ ታላላቅ ከተሞች መካከል ቀዳሚ የሆነችው በአሜሪካም ካሊፎርኒያ ግዛት የምትገኘው የሎስ አንጀለስ ከተማ መጪው የኢትዮጵያን ዘመን መለወጫን ምክንያት በማድረግ በትንሽዋ ኢትዮጵያም ጎዳና ላይ ላለፉት 21 ዓመታትን ሲካሄድ የቆየውን የጎዳና ላይ ባህላዊ የኢትዮጵያን ፌስቲቫልን እሁድ መስከረም ወይም ሴፕቴምበር 10 2023 ከእኩለ ቀን እስከ ምሽት 8 ፒኤም በደማቅ ለማክበር መሰናዷን አጠናቃለች።
يه يماي كربتم إثيوبيا نتي تلابسهم يزم ملوج أوزيمام فستيفالن تواكيو يلي غاباو يباهل بودن مدركون يادم كوتال بلتوم يتلايو أزناين كومنجر أزلنا أستماري تريتوشم يكيرالو بتنشوا إثيوبيا ويم ليتل إثيوبيا غورانا لا يميغنيو بركاتم إثيوبيا ريستورانتوشم نام يندد تقواماتم إنغرو تشاتشو لماستناغد يزم ملوج أوزيمام سو يبلن بلوالم بلتوم إثيوبيا نتم كف بلو يميك أنا كنبتم يمي ودرس بات بمونوم أرسون نام اللو بيت سبوم يزم من لوج عوازيمام بقال النام يحاول التنياو يتنشوام إثيوبيا أمتاي يقودان علي بحلاي فستيفال تادامي انديهونو بكبر تقابزوال لبلت أمر رجام بسلك كتر سوست أسر سدس سوست سوست عرات سمنت سوست زيروم سوست أسر عرات سلاسة سبات زتنا مسلسة سبات ويم سوست خيا سوست عرات تاربازتين أسراولت سلاسة مستن مدول يشلالو زارالون زناوچنا جناچو زناو استادمتو لقوياچو يبر ريديو بيتسبوچنا ادماچوچ مسگاناچين درساچو يبر ريديو اوفيشال سيتو چانالاچين سبسكرايب على درگاچو سبسكرايب بمادرگ بتچماريم يدول ملكتون بمچان يبر ريديو بيتسب نتقلاقلو باكبروتن گابزالن دوترو هولو يبر ريديو بيتسبوچ پروگراموچاچين لايك بمادرگ شير بمادرگ استيتوچاچون بمستتابرو نتاچو نتگلچو باكبروتن تايقالن بدگامينا مسگنالن تينا يستلن